بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم رب اشرح لي صدري ويسر لي عملي وحلل عقدة من لساني يفقهوا قولي اما بعد فسلام الله عليكم ورحمة وبركاته كبراتنا كبران ودزوا سيدي واتساب جروب تيليجرام ادماجوتاتشن بتلاي جروب لاي تمرتي يمدرساتو اندمن كرماتو هلا الحمد لله يا غير له سلامنا كل عام فلله الحمد 18ኛው كفل 18 انچونس بروجراماتشن نو ان شاء الله بروجرام بمرات ابرياتو يمقيو دكتور زين عبد ባሲት ከቢንት ሙሀመድ ጋር በመሆን ኢንሻአላህ ሲቀጥል ያው እንግዲህ ዳሬ ቆንጆ ሐሳቦችን እናነሳበት ይመስለኛል በአላህ ፍቃድ ማለት ነው መልካም ጊዜ ሆነላችሁ የተደመጠ የሚገኘው ሷሰዲ ዋትስአፕ ግሩፕ ነው ትምህርት ቤት የውቀት አድማስ የሚሰፋበት ቦታ በህፃነት ያሳለፍናቸው መጥፎም ጥሩ የምንላቸው ትዝታዎች ያሉበት መድረክ ከሰኞ እስከ አርብ ከጧት 2 ሰዓት እስከ 10 ሰዓት ያለምንም መሰልቸት ከ12ኛ እስከ 14ኛ አመት በሚሆን የጊዜ ገደብ ላይ የህይወትን ጣዕም የምናይበት ዓለም ሳሊ ትንሽ ጋደም ለበልብላ አረፍ ብላ ነበር የትምህርት ሰዓት ረፈደባት እንደዛም ሆኖ ውዱእ አድርጋ የዱሃ ሶላታን ሰግዳ ነበር የወጣችው የምሳ ሰዓት ሊደወል ትንሽ ደቂቃ ሲቀረው የገባላቸው አስተማሪ ተሰናብቷቸው ወጣ ሳሊ ወደ ሃናን ዞር ብላ ሃኒ ጾመኛ ነሽ አለቻት አረ አልጾምኩም ሳሊ ሱሁር ሳልበላ አረስቼው አይ አብሽሪ በቃ እና ምሳ ይዘሻል አለቻት አይ አላስኩም ፉያ ቀብልሻለሁ ብሎኛል አለች እሺ በቃ እኔ ልሂድ አንቺ በልተሽ ነይ አለቻት ከትምህርት ቤቱ አቅራቢያ ወደሚገኘው መስጂድ ነበር ሳሊ የምሳ ሰዓቷን መስጂድ ነው የምትተሰልፈው ልክ ከትምህርት ቤቱ ግቢ እንደወጣች ወይን አገኘችው ሰላም አለይኩም አላት አንዴ መሬት አንዴ ወደ ጎን ያየ ወአለይኩም ሰላም አለች ሳሊ እንዴት ነሽ አልহামዱሊላህ ሃኒ እኮ መስአምት ይችላል ላቀብላት ነበር አለፈ ወይ አው ይያለች ነበር ውስጥናት አለች አንቺስ ወዴት ነው ወደ መስጂድ ነኝ እሺ ማሻአላህ ብሎ ወደ ትምርቱ ይስገባ የሳሊሃናት ወይዘሮ አይሻ ፋጡማን ጠርተው ፋጤ እንደው ለመሆኑ ልጄ ሳሊሃ መስአይዛን ሄደችው አሉ አረ ቁርስ ራሱ አልበላችም ረፍዶባት ስትሮጥ ነው ሄደች አለች ወይኔ ልጄ ለሊት ቆማ ማደሯ ሳይንስ ጾማን ልትልብኝ ነው አይ ሳሊዬ አሉ ፋጤም እትዬ ልጅኮ ወልደዋል ከልብ ይሆነች ቅመም እንደው አላህ ከሷይን ይጠብቃት አለች አሚን አሚን አው ልጄን ከሷይን ይጠብቅልኝ ዋናው እሱ ነው አሉ ሳሊሃ የትምርት ጊዜዋን ጨርሳ አስርን ሰግዳ ወደ ቤት ተመለሰች ድክም ብሏታል ትንሽ ሰዓትም አረፍ ማለት ፈልጋለች ግን ብዙ የቤት ስራዎች አሉባትና እነሱ ልትሰራው ሰነች ወደ ክፍሏ ልትገባ እርምጃ ስትጀምር እናቷ ከወደ ሳሎን ሆነው ተጣሩ ነይስኪ ነይስኪ ልጄ እንዴት ዋልሽ አላት ሰላም አለይኩም ማማ ወአለይኩም ሰላም ምን ነው መሳሳት ትጂ ቁርስም ሳትበይ ከቤት ይወጣሽ አላት ዊ ማማ ጾመኛ እኮ ነኝ አሀ የምን ጾም ነው ደግሞ በሮቡ አሉ ማማ ሻዕባን ገባኮ رسول العمين كشعبان تنشن كان نجي صوموت نبر اني اسكي سناتشون حي لارغبي نو ارا لجي تغوداشبني ليليت قومش ادرس ستقري ستسغجي دغمون بقنو صومش انت تتشوالش قالو امايه لني ما غودات ايدلم اندوم مين سال ادرغ سقر نو لني غودات ميهونبني بذا لاي تاقي الا دعاء بتام يسفلغنيال يا صومنيا دعاء دغمو مريت طب ايلم انا هين يمسل ادل زنبيه لاسملت አማይ ባይሆን ዱአ አድርግልኝ አላህ ጠንካራ እንዲያደርገኝና ኢባዳዎቼን እንዲቀበለኝ አስቢው እንዲህም ሆኜ እሱ ዘንድ ምንም ማለት ካልሆነ ይከብዳል
አለች አይ ልጄ አላህ ይቀበልሽ አላህ ያበርታሽ ሌላ ምን ይባላል አሉ ደግሞ ስልክሽ ሲዘፍን ነው ያለው ማን ነው አታነሽም ነበር እንዴ ታዲያ አለች ሳሊ አረ የወጣት ስልክ ይነሳል እንዴ አሉ እንዴማ ማን ሊደውል ብለሽ ደግሞስ ካንቺ የሚደበቅ ነገር ይኖራል አለች እሺ በይ አሁን ትንሽ አረፍ በይ ደግሞ ዛሬ ሮብ ነው ኡስታዝሽ ይመጣሉ አንቺ አሉ አወረ ይምጡ የባለፈው ቀዶ አለብን ፋጤ መጋረጃውን ታስተካክልልኝ ንገራት መጣሁ ብላ ልብሷን ለመቀየር ወደ ክፍሏ ቀናች ፉኤና ማሜ የኡምራውን ፕሮሰስ ለማስተካከል ላይ ታች እያሉ ነው አዎ ሀጂ የእውነትም ረፍት የሚያስፈልጋቸው ጊዜ ላይ ናቸው ማንም በሳቸው ውሳኔ ጣልቃ ገብቶ ላይገባ ጉዳዩ ተዘግቷል ለምን ካፊያ በላይ ምንም የለምና ማሜ እግረ መንገዱን ያብይናት መድኃኒት ሊገዛ ፋርማሲ ገባ ባልጠበቀው መልኩ የመድኃኒቱ ዋጋ እጥፍ ጨምሯል መድኃኒቱ በተከታታይ መወሰድ ያለበት እንደመሆኑና ያብይ ማቀም መድኃኒቱን ጠብቆ ለመግዛት የሚያመች ስላልሆነ ማሜ ሁሌም እሱ ሊያስተካክል ለራሱ ቃል ገብቷል ለተወሰነ ጊዜ የሚሆን ክኒን ከፍሎ ተቀበለ ለአብይም ደወለለት እሺ አብይ እንዴት ነህ አለን አልহামዱሊላህ እንዴት ነው ምን ጀፍቃዱ ከምን ደረሰ ኦ በጣም አሪፍ ማዘርስ ወደ በኋላ ትኖራለህ እንዴ ቤት ልቀልል አስቤ ነበር እሺ አብይ ደውልልሃለሁ አለና ስልኩን ዘጋ ፉኤ አቢዳና ነው አለ አዎ ምን ይሆናል ማዘርዬ ውስጥ እንዴት ናቸው ደህና ናቸው አለ አዎ ለሳቸው እኮ ነው መድኃኒቱን የገዛሁት አይ ጥሩ አርጋሃል አለውና ለረጅም ሰዓት ዝም ተባብለው ሁለቱም እኩል ተባባሉ በሁኔታቸው ተሳሳቁና ፉኤ አውራ አውራ አለው አረ ሐቢቢ አንተ አውራ አይ እኔ እንኳን የክላሳችን ነገር ነው ላነሳይ ነበረው አለ ፉኤ በቃ ሄና መጨረስን ማቆም ነው አለ ማሜም አንተም እስከዛ ስኩላሩን አላህ ያሳካልህ ግን ፉኤ እኔ እንዴት ነው ያላንተ እኔ እንጃ ለማሰብ ራሱ ይከብዳል አለው በጣም እኔ ስማሚ ግን ዋናው ቁም ነገር ሁሌም ቢሆን የሰው ልጅ በሞት እንኳን ቢሆን መላእክት አይቀርምና መቼም ልንለያይ በማንችለው ሐኪሙ ጌታ ፍቅር ልባችንን አጠንክረን ልንኖር ነው የሚገባው ስለህ በጣም ከባድ ነው እያስተነተንክ ወደ ኋላ ስላሳለፍነው ነገር ምታስብ ከሆነ ህይወትህ ሙሉ ለሙሉ ከደስታ ይርቃል ለዛ ነው መከፋት አይቀርም አረ ግን ዋናው እና ጉዳዮች ላይማ ምንም ቢሆን አንለያይም ለምሳሌ ሰርግ ምናምን ቀልድ አንተ እኔ ሐሳብ ሆኖብኛል አለው ማሜ አረ ገና ላልተጨበጠ ነገር አታስብ እኔ ያለው አይደል እንዴ ኡምራ ደርሳችሁ እስክትመጡ ምን እንደምሆን ግራ ይገባኝ ግን ማሜ ሐቂቃ ነው ምለህ ይሄ ኡምራ ላንተ ትልቅ ቻንስ ነው ብዙ ነገራቶችን ማስተካከል የምትችልበት ቁልፍ ተራ ጉዞ አርገህ እንዳታስበው ወይም ለሐጂ ስትል ብቻ መሄድ እንዳለበት አታስብ ቀድመህ ነይትበት ለምሳሌ ያንተ ፍቅር ሽቼበት በይበልጥ ወዳንተ የምቀርብበት ብለህ ዱንያም አኺራም ሐጃ ጠቅላላ አርገህ ዱአ የምታደርግበት ጉዞ እንዲያደርግልህ ቀድመህ ዱአ አድርግ ለትዳርህ ለሥራህ ኤቭሪቲንግ ደግሞ ዑምራ የራሱ የሆነ ያደረግ መስፈርት አለው ቀድመህ እሱን መረዳትና መገንዘብ ይኖርብሃል እንዶም አመቺ በሆነ መልኩ ኡስታዝ ባህሩ ዑመር የጻፈው የኡምራና የሐጃ አደረግ ስነ ስርዓት የሚል መጽሐፍ አለ እሱን ሰጣሃለሁ ታነባዋለህ አሎ እሺ ትሰጠኛለህ ኢንሻአላህ ለከነ አሁንም ማሐጃዎች እየበዙ ነው መወጠር አለብኝ አለማሜ ታዲያ በእያንዳንዱ አርምጃ የኔን ስም እንዳትረሳ ለኔ ዱአ ባደረግ ቁጥር ደግሞ ላንተ በመላእክቶች አንደበት ነው ዱአ የሚደረግልህ እና እንዳመልጥህ ልልህ ነው አለፉዬ አረፉዬ እኔ ካንተ ተሽዬ ግን ይሁን አደርጋለሁ አብሽር ማሜ ማታና ብይ ቤት መድኃኒት ሊያቀብል ሄዶ አምሽቶ ነበር ወደ ቤት የተመለሰው ያም ሆኖ ግን በማለዳን የነቀው ሰሞኑን በተለያዩ ጉዳዮች ወደ ሳሊት ዩኒቨርሲቲ ተካባቢ አምርቶ ያቀመና ቀናቶችን ለማካካስ በሚመስል መልኩ ቁርሱን እንኳን ሳይበላ ወደ ነፉኤና ወደ ሳሊት ትምህርት ቤት ሰፈር ወደ ቤቷም ማቅረብ ያመራ መኪናውን የለመደው ቦታ ቆሞ መጣባበቅ ጀመረ ይወጣል ይገባል ሰዓቱ አልሄዳለው አጋጣሚ የፉኤን እህት ስትመጣያት ምን ማድረግ እንዳለበት ግራ ገብቶታል እሷም ሳታው አልቀረችም ግዴታ ጠብቆ ሰላም ማለት አለበት ምክንያቱም ማሚ ሃናንን ቤትም ሲመላለስ ያገኛት ነበርና የጠለቀ ባይሆንም ስለሚግባቡ ይሄን ማድረግ ግዴታ አለበት መለስ ብሎ ደግሞ በውስጡ አይ አሁን ለፉኤ ሙሀመድን አገኘሁት ማለት አይቀርም ለሱ መደወል አለብኝ
አለ። ሰው የምትጠብቅ ትመስላለች አረማመዷ ረገብ ያለ ነው። ወደ ማሚ ስትደርስ ራሷ ቀድማ ሰላም አለይኩም ማሚ አለችው። ወአለይኩም ሰላም ሐናን እንዴት ነሽ? አለን አልሐምዱሊላህ። ሰላም ነው? አለን። በሰላም ነው በጦት? አለችው። አዎ በሰላም ነው። አንቺስ ክላስ አረፈደም? አላት። አይ ገና ነው ጓደኛዬን እየጠበቅኩኝ አብረን እንገባብዬ። ኦኬ አይ ጥሩ አላት። ቤት ደግሞ ጠፍተሃል በጣም አለችው። አዎ ያው አልተመቻቸምና ነው። ሀጂን እንዳመማቸው ነግሮኝ ነበር ፉኤ። አሁን እንዴት ናቸው? አለችው። አልሐምዱሊላህ አባያውም በጣም ደህና ነው። አይ አልሐምዱሊላህ እያሉ እያወሩ ሳሊሃ በመሃል ከች አለች። ማሚ የሚይዘው ነገር ነው የጠፋው፣ ደንግጧል። ዝም ማለቱ ሐናን ማን መጣ ብላ እንድትዞር አስገደዳት። የገዛ ጓደኛዋ ናት። መሐመድ በቃ ጓደኛ የመጣች ሰሞኑን ብቅ ማለታችን አይቀርም ኢንሻአላህ እያለች ስታወራ ሳሊሃ ባጠገቧ ምንም ነገር ሳትል አለፈች። ማን ጋር ነው የምታወራው ብላ እንኳን ማረጋገጥ አልፈለገችም፣ እሷንም ላለማሳቀቅ በሚመስል መልኩ። ማሜ ዛሬም ለመታየት ያደረገው ጥረት አልተሳካለትም፣ ግን ቢያንስ ቀረብ ብሎ ለማየት አመችቶት ነበር። መጀመሪያ ያገኛትን ቀን ዳግም ቢመለስ ብሎ አሰበ። ከራሱ አንደበት ይቅርታ ብላ ያለፈችው ነገር በሰመመን ታወሰው። ሀሳቡ ሙሉ ለሙሉ ወደ እሷ ስለሄደ ሐናንን ምንም መልስ ሳይሰጣት ነው ሄደችው። ሁሌ ሳሊሃን ሲያስብ ውስጡ ሁለት አይነት ስሜት ይሰማዋል። አንደኛው ደስታ ሲሆን፣ ሌላኛው ደግሞ ሊጨበጥ የማይችል ስሜት፣ በማየት ብቻ የታጀበ ፍቅር፣ የማይዳሰስ አለሚሆንበትና የድብርት ስሜት ይጫጫነዋል። መለስ ብሎ መፍትሄዎች በእጁ እንዳለ ያምንና የእሱ እንደምትሆን እያሰበ ፈገግ ይላል። ገና ስለ ባህሪዋ ሲያጣራ ደግሞ ምን ይሊሁን። ሐናን ፈጠን ፈጠን ብላ ያለፈቻት ምርጥ ወዳጇን ሳሊሃን ሳሊ ሳሊ ብላ ጠራቻት። ወይ ሀኒ ሰላም አለይኩም አለች። ወአለይኩም ሰላም ምን ነው ባላ ያለፍሽ አለች። ሰው ጋር ስለሆንሽ ብዬ ነው። ክብራትና ክብራን ወዴ ዘው አሰላሳ አው ሌላ ነገር እንዳይመስልሽ ደግሞ አለች። አረብ ሸሪ አይመስለኝም 18 ማለት ነው። እና ማን ነው ለሰጠኝ ነበር ሲንሸራስ ሲነ ነበር ጥነት ለመናገር ታዲያ እንዴ ሀኒ ምን አስጠየቀኝ? ጊዜውን ሙናሳባ ያደረጉት ጊዜያቶች ነበሩ ማለት ነው። ስለሽ የሚመለከተኝ ጉዳይ ነው። እንግዲህ ፈና ሳሊሃ ካልሆነ ግን ለምን አትጨናንቅሽ ያለው ነገር ይመስላል። ማን ነው ምንድን ነው ለምን ቆምሽ ብዬ ባጓጉል ጥያቄዎች ወደ ሳሊሃ ብቅ ብሎ ነበር ተገናኝቶ ነበር መሰለኝ። እንግዲህ ጥርጣሬ ይኖራል። ለዛ አይደል አላህ እንደምትፈርዱ መጨረሻ ምን እንደምንገራ ስለሚያጋባ ይላል። በማያገባን ነገር ባለመግባታችን እስልምና ኢንሻአላህ ሰዓባን በተመለከተ ደግሞ አሚን ሰለላሁ ዐለይሂ ቆንጆ ሐሳብ እንደ ምክንያት ሙናሳባ ነገር ሻባል ግን እሱ የፍሬ ምርጥ ጓደኛው ነው። ወንድሙ በይወጣጁ እንደምታሳልፍ ያየንበት ነገር ነበር። ኢንሻአላህ ማሻአላህ ደስ ይላል። አላህ ይላያቸው አለች። አሚን አሚን። ሰዓቱ እኮ ግን ሂዷል። የተበታተነ እንደርሳለን አብሽሪ ለምን በዛ ሳፋረቦች ወደ ትምህርት ቤት ቀጠሩ ድርቅ ይሆን ነበርና ውሃ ለመፈለግ በተለያዩ ቦታዎች ላይ ይሄዱ ነበር ይባላልና ከዛም የመጣ ነው ይላል። በጎሳም ልዩነቶች የተፈጠረ ብዙ ስሞች አሉት ይላል። አላህ ኢትሃን በጣም የተወደደ ረሱላህ ሰለላም በጣም እንደው እንደ ሻዕባን ያለ የሚጾሙ ከረመዳኖች የሚጾሙትን ቀን አላቅም ብላ እስከምትል ድረስ ወይም ደግሞ ትንሽም ቢሆን እንጂ ብዙን ይጾሙ ነበር። የሚያስቀሯት ትንሽ የተወሰነች ነው እና እስከ 15ም ድረስ ጾሙ የሚል አለ። ሪዋያ ብዙ ቢሆንም ሀዲስ ወይም ግን እስከ 15 አካባቢ ድረስ ማለት ነው ሻዕባንን። ከዛ በኋላ ደግሞ እንዳለመዳከም ይላሉ። ለስቲዕዳድም ለዝግጅትም ትልቅ ቦታ ነው ጾሙት ይባላል። እንዲሁም ደግሞ የውምየን ወደ አላህ የሚቀርብበት ጊዜ አለ። ስራ በየቀኑ የሚቀርብበት አለ። አስርና ሱብሂ ወደ አላህ ስብሃነ ተዓላ ስራችን ይቀርባል። በሳምንት ደግሞ ስቡዕየን የውም ልእስነን ወል ኸሚስ ወደ አላህ ስራችን ይቀርባል። ሰናዊየን ደግሞ በየአመት ደግሞ የሚቀርብበት ወር የሻዕባን ወር ነው ማለት ነው። ኢንሻአላህ ስራችን መልካም ነው ወደ አላህ እንዲቀርብ በዱዓ በዚክር ራሳችን አጽድተን ረመዳንን በጥሩ ሁኔታ እንቀበል ስለመልክቴ ነው። ከዛም በመቀጠል ኢንሻአላህ እንግዲህ ዑምራ ሊሄድ ነው፣ ዝግጅት ላይ ነው። ጥሩ ምክር መክሮታል። በዳህም ዳታሳይ ብለ ተረሰላ ለሰለም ወሐከዛ እቺን ነበር ያሉት። ዑመር ኢብኑ ኸጣብ መጣና ያ ነብዩላህ እኔ ወደ ሐጅ ወደ ዑምራ ሊሄድ ነው ብሎ ስላቸው ላተንሳና ቢዱአይከ ያ ኸየ ቢሷሊህ ዱአይከ ያ ኸየ በዛች ምርጥ ሷሊህ በረች ዱአ ራክ እንዳትረሳን ብለውታል። እንግዲህ ዑመርን እኮ ነው ረሱላህ ዐለይሂ ወሰለም ማለት ነው። እርግጥ ይገባቸዋል። ዑመር ሱብሓነከ እኔ በኋላ ነቢይ ቢኖር ኖሮ ነቢይ ይሆን ነበር የተባሉ ናቸው። ታሪካቸው ብዙ ነው። የዑመር ኢብኑ ኸጣብን ታሪክ አንብቦት ስነት መልእክታችን ነው። እንዲሁም መለኩ ሞከላለ
ላንድ ሰው ዱዓ ሲደረግ ደም ወለከ ምትሉ ذلك ሚሊዮን ድማች እንደሆነ አድርክ ዑምራ የሚያጋጥመን ሰዎች አሉ። በመሆኑ ዑምራ ላይ ሆነን ይሄን ፕሮግራም እና ደም ጥሶች ሊኖር እንችላለን ወይ ነገ ነገ ወዳለን እንሄድ ምንችል ሰዎችን ሽከረው በኋላ ማለት ነው። ስለዚህ እንድል ተጠቅማችሁ አደራ እንዳትረሱን ስንል መልእክታችን ነው። شكرا لكم ደግሞ በዚህ አጋጣሚ በዱዓ ማትረሱን ሰዎች እንዳላችሁም ሁሉ ዱዓ ማድርጉልን ብላ በዚህ አጋጣሚ አንድ ትህንድ ለዶክተር ዘይነና ለቢንት መሐመድ ይዘው አሰይድን ኮብ ካፊ ያለሁን ወደ እናንተ ይድረስልኝ ስትል መልእክት አላደርሳልኝ ኢንሻአላ ዱዓ ማድርጉልን እናረጋለን እናንተም ለኛ አድርጉልን ቢዝኒላ። ለምን ብዬ ልጠይቅሽና ላጫናቅሽ ያለች በጣም ደስ የሚል ሳሊሃ አይሳሊሃ በጣም ደስ ያለኝ ነገር አለፈቻቸው ይዋሩ ነው ምንም አሳባም የለም ጭንቀትም አንዳንድ ሰው ሆን ብሎ ላድርገው እስኪ ምን አስጠይቀኝ ይባላል እኮ የሚል ሰው አለ። እሷ ግን ተፈጥሯ ነው ደስ የሚል ነገር እና አለፈቻቸው ካለፈች በኋላ ለምን አጠይቅኝም ብላችኛዋ እስከምትናገር ድረስ ይችኛዋ ትግስት መኖር አስበሽዋል። ከዛም በኋላ ደግሞ እህን እኮ በጠይቅሽ እኮ በግዴታ ከሆነ እኮ የማይመለከተኝ ቢሆን ተነገር የማይመለከተኝ ከሆነ ግን በቃ አስፈልጊ አይደለም ማለት ነው። እዛ ላይ ደግሞ ሳፈልጊ በጠይቅሽ ደግሞ ልትዋሽኝም ሁሉ ትቻለሽ። ስለዚህ በቃ ካንቺ በቶ አስፈልጊ ከሆነ የሚለው በጣም ደስ የሚሉ መልእክቶች ናቸው ያሉት። እኔ ባላረዝማቸው እንጂ በጣም የሚወጡ ብዙ ስቲምባጦች ነበሩ። ስለዚህ ቢንት መሐመድ ጭምራቸውን ደግሞ ሻላ እድሉ ለሳሰጣትና እንሰናባበታለን። መልካም ጊዜ ይሁንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ዘዋጅ ሰይድ የቴሌግራምም የዋትስአፕ ግሩፕ አባላቶች እንዴት ናችሁ? ያው ክፍል 18 የኔ መስል ነበር የካነሳኑ ሐሳብ ጭብጡን ለማውጣት ያክል ስለ ሸዓባን አንስተናል። አው ሸዓባን ወላይ ነው የምንገኘው። ብዙ ኸይራቶች ያው የሚሰሩበት ማለትም ለረመዳን መለማመጃ ረመዳን ላይ ስንገባ በመለማመድ ጊዜውን እንዳፈጀው ሸዓባን ላይ ነገራቶችን እናስተካክልበት ረመዳን ላይ ስንገባ ደግሞ በኢስቲቃማ ሰርተን ከዛ ሸዋል ላይ ደግሞ በዛው ሐላችን እንድንቀጥል የሚያነሳሳን ወር ነው። ረሱላህ ሰለላሁ ዐለይሂ ወሰለም ጥቂትን ሲቀር እንጂ ጾሙት ነበር። በጾም በጣም ልንጠናከር ይገባል ማለት ነው። በዛው ሌሊት መነሳት ሙራር ረመዳን ላይ እንዲመጣ ካሰብን ካሁኑ ማለማመድ ይኖርብናል። ልክ ካሁኑ አለማምደን ረመዳንም ላይ መስገደንበት ሸዋል ሲወጣ ደግሞ እንዴ በነበረው ሁኔታ የመቆየት እኮ አለብኛል በዛ አላህ ጾሜን አልተቀበለብኝም ብለን ስናስብ በቃ ሀያታችን በዚህ መልኩ እንቀጥላለን ማለት ነው። ይሄ ሸዓባን ላይ ያልተጀመረ እስቲዕዳድ መጠናከር ወይም መለማመድ ረመዳን ላይ ጊዜዎችን 10ን ቀን በመለማመድ እንጨርሳለን። 10ን ቀን እንደዚህ ከኢባዳው ጋር መዋዘን መቆራኘት ሲመጣ ሳንጠቀምበት ጊዜ ያልፋልና ካሁኑ መስተካከል አለበት ማለት ነው። ሌላው ሳሊህ ያለሳችሁ ሐሳብ ታቂ የለ በአሁን ሰዓት ዱዓ ያስፈልገኛል ብላለች። በአሁን ሰዓት በእኛ ኡማ አሁን ላይ በሚገኘው ዘመን ዱዓ ማያስፈልገው ማንም ባሪያ የለምና በመልካም ነገሮች ችክ ማለት ነው ያለበት። በቃ አይደለም አላህን ርቀነው እንደው ለሐጃችን ስንል አንገዛው እንጂ ግዴታ በቃ ኤቭሪቲንግ ከሱ መጠየቅ ማሰብ አለብን። ደሞ ያስፈልገናል ግድ ነው። ሐጃ የሌለበት ሰው በአሁን ሰዓት የለም። ወለው ትንሽ ጻልጅ ነው ብለን እናስበው እንኳን ይሁን ነገር ይመኛልና ያን ነገር ለማሳካት ሲል ዱዓ ያስፈልገዋል። ይሄን ደሞ ጠቅለል ስናረገው ዋናው አላህ ይቀበለኛለችው ነገር አለ። ሰው ልጅ ጾሙ ይውላል ለይሊ ሰግዳል ይቀራል ድምጹን አሳምሮ በጣም አሪፍ ከሚባሉ ኢባዶች ላይ ይገኛል። ግን አላህ ለመቀበሉ ምን ያክል እርግጠኛ ነው? ሪያ የሚባለው ነገር ታክሎበት ሲሰረዝ ወይ ጾመኛ ሆነን በሐሜት ስናፈርሰው ባጓጉል ነገራቶች ኢባዳዎቻችን እየሰረዝን መሆን የነበረብን ግን ኢነል ሐሰናት ይዝሂብነ ሰይአት ሐሰናዎችን እያበዛን ሰይአቶችን መገርሸሽ ሲገባ የኛ ግን ኢባዳችን ራሱ ኢባዳ ያስፈልጋል። ኢስቲግፋራችን ኢስቲግፋር ያስፈልጋው የሆነ በዘመን ላይ ነውና ጠቅለል ስናረጋው የኢባዳዎች ሁሉ ቁንጮ ዱዓ መሆኑን እናያለን። ይሄን ኢባዳን ሰራና ለምሳሌ ጾም ይሆናል አላህዬ ተቀበለኝ ብይ እጅን ዘርግቼ ለዚህ ራሱ በጸነቅ ለጣም አላህ እንዲቀበለኝ ማረጋለ ቂያማ ቀን ይባላል። ሰው በጾም ይመጣል በሰደቃ ይመጣል ግን አላህ ሱብሃነሁ ወተዓላ ምንም ዘራ ያህል እንኳን ሳያስቀምጥለት ምንድነው ሲባል ለሰው ብለህን ይሰራሁልን ያደለም ሪያን በዚህ መልኩ ይካተታል ማለት ነውና ለኢባዳችን ሁሉ መንጠባረር ሳይሆን አላህ እውነት ተቀብሎኛል የሚለው ጭንቀትና ዱዓ ልናረግ ይገባል። ለዚህም ነው ሶላት ሰግደን ስንጨርስ ወዲያው አሰላምተን አስተግፍሩላህ አስተግፍሩላህ በመስራታችን በመስገዳችን ኩራት ተሰምቶ እንዳንዝናና በልንደውም ያጓደለው ነገር ይኖራልና አላህ ይቅርታ ጠይቀሃል። ሰለላሁ ዐለይሂ ወሰለም እኮ ሒነ ራጅዑ በመድካ ተልቅ ጦርነት ላይ ተመለሰው ፈትሁ መካ ላይ ያን ሁሉ ካደረጉ በኋላ እኮ እንትናቸው ተካሻቸው ይላሉ የግመሉ ተካሻ ላይ ተካሻ ይሄ እንትንም ይባለው የግመሉ ሻኛ ይባላል። እሱ ጭንቅላታቸው ግንባራቸውና ሻኛው ይገናኝ ነበር ይላሉ። ለምን
በደስታተን በጥራት ትግባ ሌላ ብዙ የሚጠበቅብህ ነገር አለና ድልነ ኒን ያጎና ጻፍኩ በስፋር ግባ ብሏቸው በደንግጠው ነው እንዲህ ብሎ የገቡት ነው የተባለውና ያን ሁሉ ትልቅ መስዋዕት ከፍለው ለዲን እኮ ነው የሰሩት ለማንም አይደለም እንግዲህ ሰይፍን ከመስጠት ራስ ለሰይፍ ማዘጋጀት በላይ ሚስተር ልጅን ትቶ በደህነት ላይ እንደዚህ አንድ ሄዶ ምናም መመለስ አይደለም 3 ወር 4 ወር ይቆያሉ 2 ወር ይቆያሉ 1 ወር ይቆያሉ በዚህ ሁኔታ ላይ ማለት ነው ያንንም በድንጋጤ በረሃብ በችግር ህይወት ጋራ ሞትኩ ኖርኩ በሚል ሂሳብ ህይወት ላይ ተኖሮ ያንን ድል እንኳን ተጎናጽፍ ከዚህ በላይ ከንጻነት ይበለጠ ያስደስተ ነገር አልነበረ ላኪን ግን አላህ ዳትኩራራ ጎንበስ በል ረጋ ብለ አንገታቸውን አቀርቅሮ እንዲገቡ አላህ Subhanahu Wa Ta'ala አዘዛቸው ማለት ነው ስለዚህ ምንኛው ማንኛውም ስራ ሰርተን እንጂ ምንት ባል ስራ ሰርተን ደረት መለጠጡ ሐቂቃ ትንሽ ከበመላበት ሌላዎችን ኢባዳ ዋላየንም ወይም ደግሞ አላቀም ብቻና ብዙ ነገሮች ያስፈልጉናል እዚህ ላይ ጠንቀቅ እንበል እንኳን ለይል ሰጋጅ ነኝ ቃሪዕ ነኝ ሐፊዝ ነኝ ብሎ ለያክራራን ቀርቶ አላህ ሁነት ይሄን ነገር ተቀበለኛል የሚለው ነገር ያጨነነቀን አላህ እንዲቀበለን ዱዓ ማድረግ አለብን ሌላው ደግሞ የሆነ ቋሚ ሀጃ ሊኖረን ይገባል በቃ ሪያድ ሷሊሂን ላይ ከዚህ በፊት ማንስተው አንስተን ነበር ሶስት ሰዎች እንዲቋጠኝ ተዘግቶባቸው ይሁን አንድ አንድ ለላህ ብሎ ይሰሩት ኸይር ስራ አውጥተዋልና እዚህ ጋር ማሚ የአብይን እናት መድሃኒት እሱ በተከታታይ እንደሚገዛ ለራሱ ቃል ገብቷል ልክ እንደዚህ እኔ ምሰራው ስራ አለኝ ወይ ቋሚ በቃ ለኔ አንዲት አለችኝ ምላት ማለት አላህ ዘንድ የሆነ ገብች ላነሳት ብችል ለምሳሌ ሆነኮ እዛ ጋር ያላችሁ እዛ ላይ ከሶስት ሰዎች አሉ انه لا ينجيكم من هذه الصخره الا ان تدعوا الله بصالح اعمالكم ያላችሁ በአንድ መልካም ስራችንን አንሰተን ካልተዋየን በስተቀር አላህ ከዚህ ጭንቀ ያወጣንን ብሎ ሲላቸው ነው ያንንዱ ያወሩት እስኪ እኔና እናንተ ቁጭ ብለን ተቀምጠናል እንደዚህ አይነት ሙሲባ አይገጠመና ሰአሉ العافيه ገጠመን በል በዛ አይነት ሁኔታ እስኪ አንድ ትልቅ ኸይር ስራ በቃ ማይረሳው አላህ ነኔ ብቻ ምናቆ ማንንም ሰው መሃሉ ላይ ቢላ واسطة مباشر አላህ ብቻ ያየው ስራ ምናቆ ካላህ ዘንድ አለ ወይ እሱን አንስተን ማውራት እንችላለን እንችላለን ካሁንም ሳኔ ኸይር ስራ ሰርቼ ቁን ያ ረብ እንዴችን ያደረኳት ላንተ ነው አህመድ ያቃተም አብዱል ባስታ ቢንት ማምበልን ማጣቃተም ስለዚህ እቺና እኔና ብቻነን ምንታወቀው ያ ረብ አላህ መቅዲ ሐጀቲ ማለት እንችላለን በጣም ለየት ያለ አጣራርም ይሄ ነውና ስለዚህ ሁላችንም ከሌለን እንዘጋጅ ኢንሻአላህ ሌላው ደግሞ ዑምራ የዑምራ ቻንስ ተገኝቶ ያደራረክ ስልቱን ሳናቅ ስንቶቻችን አልፎናል በዘፈቀደ በቃ ዝም ብለን ወለው ሀታ ነምል ጉንዳን እንኳን አይገደልም ምንም ይባላል እኮ ነው ያን ነገር እንዴት ነው ያደራረክ ስነስራቱን አውቀን ነው ወይ ምን ሄደው ያን የመሰለ እድል መካ ውስጥ ካዕባን የመዘየር የመንካት የመጨበጥ የማየት እዛው የማልቀስ የማንባት እድል ተገኝቶ ግን አደራረክ መስፈርቱን ሳያቁ መመለስ ይከብዳልና ለነሄድ የተዘጋጀን አላህ ይወፍቀን ያሰብነውንም ያላሰብነውንም ለመሄድ አላህ ያነሳሳንም ይወፍቀንም የወፈቀን ሰዎች ግን ይተሳካሉ ሰዎች በተቻለ መጠን ልክ 60 ሺህ ነው አውጥተን እንደምንከፍለው ከዛም ጎን ደግሞ የፍቅህ መምህሮችን ወይ ምንም ጠይቀን እንዴት ነው ምራም ይደረገው ተናንሰንም ቢሆን ጠይቀን ሙሉ ነገሩን ይዘን መስፈርቱን አለ አሟልተን ዑምራ ማድረግ ይኖርብናል ያው ማሚ አሁን ለሐጂ ሲል ነበር መሄድን ያሰበው ግን ፎይ መከረው መከረው ይሄ ነው ጓደኛነት ደስ ይላል በዚያ አጋጣሚ የቶቻችን አሰሪዎቻችሁ ወደ ዑምራ ያያሉ ሊያስቆኛችሁ በቅላሉ አንዳንዶቹ ሐረም ላይ ነኝ ምን ትፈልጋለህ ዱአና አድርግልህ አንዳንዶቹ አድሚናቶቹና ፕሊስ ለሄድ ነው የኔን ቦታ የሚሸፍን ሰዎች ይላሉና እንደቀላል ነው የሚያዩት ይመስለኛልና እዛው ላይ ያለ ነገር ስለሆነ ለነሱ አዲ ነውኛ የተመኘነው እስካሁን አላገኘነው ኢንሻአላህ ይምናል አያም አላህ ይፍቀናል በአላህ ፍቃድ ላኪን እንደዚህ አይነት ገጠመኞች በየጊዜው መታገኛቸው ሰዎች እንደቀላል ባታውት ሂዳችሁ አደቡን ተጠብቃችሁ የዱዓውን ስቴፕ ተጠብቃችሁ እንደሞ ያዘምዘምን እዛው ቀድታችሁ ስትጠጡት የልባችሁን በቃ ነይታችሁ ተጠጣችሁ እርክት ብላችሁ በቃ እጃችሁ ላይ የሆነ ነገርን ደጨበጣችሁ ተሰምቷችሁ እንድትመለሱ በታደርጉ ስንል መልእክታችን ነው እሺ ሌላው ደግሞ ወላ ተጀሰሱ ሚለውን እናነሳለን ወላ ተጀሰሱ ወላ ይخطብ بعضكم بعضا ብሎ አላህ Subhanahu Wa Ta'ala አትጀሰሱ በቃ አንድ ሰው ተፈላፈል ለመዋሸቱ ከጀርባ ምን ሲታይ የሚያጀሰሱ ሰዎች መብዛቱ ነው ለእስልምና ማማር ደግሞ ችካለ ማለት ነው ለምሳሌ ሆነ አንተ ሰዓት አድርገሃል
ሰዓቱን አብዱልባሲ ሰዓት ሲያመሩስ ዶክተር እንዴት ነው ሰዓት ያምራል አላህ በእውነት ግን ያምራል እሺ አዎ ብለህ መልሰህ ቀጭተኛል እኔ ግን ገስተው ነው ላለው አይ ሶስቶ ተሰጥቶኝ ነው ትለኛል ማን ነው የሰጠህ ትላለህ አይ ጓደኛዬ ነው ትላለህ የትምህርት ቤት ጓደኛ ወይስ የስራ ጓደኛ ትላለህ አይ የትምህርት ቤት ሃይ ስኩል ስትማር ወይስ ዩኒቨርሲቲ ከዛ ደግሞ ይቀጥላል አይ የዩኒቨርሲቲ ነው ካልከኝ ስትመረቅ ነው የሰጠህ ወይስ ስንት ገስቶት ይሁን ሰርፕራይዝ አድርጎ ነው መንገድ ላይ ሱቅ ይዞ ገብቶ እንደዚህ የሚጠይቀህን ሰው ባላገኘውስ ብለህ እንትን ትላለህ በጣም ስልችት ይላል እንዴ ወለው በባልነ በሚሽት መካከል ሁላ የመጣው ነው ካለ ከማን ጋር ነህ የት ነህ እስካሁን ለምን ቆየህ ምናምን እሚሉ አይነት ይሆነ ባሊዮን ሊያስደብር የሚችል በጣም አለኮ በጣም ችክ ያለ ጥያቄዎችን ሲያበዙ ረሱላህ ሰለላሁ ዐለይሂ ወሰለም ጥያቄዎችን ሲያበዙ ተው ከናንተ በፊት ይሄን ያጠፋቸው አለከኩም ከዚህ ዘነት ከስራቱል ሱአል ጥያቄዎችን ማብዛት ማይመለከተው ምን ጥቅም የሌለውን ጉዳይ ማለት ነውና እንደዚህ አይነት ጥያቄዎችን በጣም መፈላፈል ምንድነው በአማርኛ ማባባል አለ አጥብቆ ጠያቂ የናቱን ሞት ይረዳል አይነት ነገር ነውና ነገሮቹን ሁሉ እንዲስልችት ችክስና አድርጋቸው ለነገሮች አንነው ወላታ ኢየሱስ በጣም ደስ የሚል እና ያ ሰው ለማውሸት እንዳረጋውለ ሲቀጥል ደግሞ እኛም መስልችትን እናተርፋለን እንጂ በቃ ያን ሶስ ተው በርቁ ሰላም ብለው ይገና ብዙ ጥያቄ ጠይቀኛል ብለ እንድትታጠፍ የሚያደርግ ማለት ነው መጨረሻ ላይም ደግሞ ምን ብላለች ሳሊያ በማያገባው ነገር ላይ የማይገባ ሰው እስልምናው አማረለት ብሎ ረሱላህ ሰለላሁ በጣም በጣም ደስ የሚል ንግግር ነው ሁስኒ ኢስላም المرء ተርኩ ማለት يعني ነው ግን ይስበል ያው በሐጃዎች ምናምን ተደራድረን ጠይቀን እንደውም ሐጃዎችን ቶሎ ለመፍታት መቻኮልን ያለብን ግን አንድ ሰው ይሄን አርጋል ራሱ በግልጽ መጥቶስ ካልነገረን ድረስ በቃ ከሱ ለመፈላፈል አለመወኮር በቃ አያገባንም خلاص በቃ የኛ ማማር መከበር በራሱ እንዶ ከዲን አንጻር ሳይሆን ለመከበር ራሱ ትልቅ ደረጃን ያሰጣል ማለት አንድ ትልቅ ዓሊም የሚገርማችሁ ይላሉ እኔ የማይመለከተኝን መጠየቅ እና መፈላፈል ከቆም ካሰራመት ሞልቶኛል እድሜ ልክ ሞራል ብዬ ጠብቃለሁ ይላሉና ንከተላቸው ወላይ ከነ እስልምናችንም ረሱልም ያሉት ንግግር ነውና እንግዲህ ክፍል 18 ይሄን ይመስላል ያ ረብ አልዓለሚን እኛም ባወራ ነው በሰማችሁትም የምር ተለውጠን እምንታይበት አላህ ያድርግልን ነው ምለው مرحبا መልካም በጣም ቆንጆ ሐሳቦችን ነበር ስናንሽራሽር የነበረው ክብራትና ክብራት ክብራትና ክብራን ወደዛው አሰይዶ ዋትስአፕ ግሩፖች እና እንዲ ያደረላለሁ ክብራት ብዬ ሴቶች ናቸው በጣም ተሳትፎች ላይ ለዛ ነው ኢንሻአላህ ሁላችሁም በእያላችሁ በታላይ ተጠብቃችሁ አላህ ይጠብቀን በዱዓችሁ እንዳትረሱ ስለመልእክታችን ነው የተደመጠ የሚገኙ ዋትስአፕ ዋትስአፕ ግሩፕ ነው ፕሮግራም በመራት አብራችሁ ነበር ዶክተር ዚላይ አብዱልባሲት ከቢንት ሙሀመድ ጋር በመሆን ነበር ኢንሻአላህ በላ ፕሮግራሞች እንገናኛለን ማለት